እንግዲህ ትውልድና እድገቴ የተወለድኩት በደቡብ ጎንደር መስተዳደር ዞን በለጋይንት ወረዳ በጎብ ከተማ የተወለድኩት። አባቴ መምህር መንግስት ግዛው ይባላል። እናቴ ብዙ ማንቀጽ ትባላለች። አባቴ መምህር ስለነበር መምህርነትን ስለምወድ የመረጥኩት ሙያ መምህርነት ነው። ያን መሰረት በማድረግም እዛ በፊት ከጤና ባለሙያነት በፊት ወደ ጎንደር መምህራን ኮሌጅ ተቀላቅዬ የሶሻል ሳይንስ ተማሪ ነበርኩ። የጤና ባለሙያ የሆንኩበት ምክንያት ታላቅ ወንድሜ የጤና ባለሙያ እንደሆነ ይፈልግ ስለነበር ከመምህራን ኮሌጅ አስወጥተው የጤና ተማሪ ስላደረገኝ ነው። ግን ሙያው ነፍሴ የተሰራችው ልጅ እያለ ወታደር መሆን ወይ መምህር መሆን ነበር ምበል። መምህርነት ስንፈልግ እያለ በታላቅ ወንድሜ ምክር ነው በአጋጣሚ የጤና ሙያ የመረጥኩት። ግን ገብቼ ሳይሆን ሰብአዊነት ስላለበት ነው የምሰራው። ከ2006 ዓመተ ምህረት ጀምሮ ደግሞ በኢትዮ ምህዳር ጋዜጣ የታሪክ አምድ መልካ ማህበራዊ ኑሮና የጤና ቢት ጆርናሊስቱ እየሰርቻለሁ። እኔ እናንተም እንግዲህ ያኔ በምጽፋችሁ ጽሁፎች አንድ ጋዜጣ ላይ አብረን የመስራት ያጋጥምናል። በቅርብ ጊዜ ደግሞ በሜንስትሪም ሚዲያ መጥቻለሁ። ይህ ይመስላል። ኢትዮጵያ ውስጥ ለነርሲንግ ፕሮፌሽን የሚሰጠው ክብር እንደምታውቀው እንኳን በአብዛኛው ህዝብ በህክምና ባለሙያዎች ተቀባይነት ያለው ሙያ አይደለም። እንደ ሙያውን ከእውቀት ጋር አገናኝተው የሚያዩ ሰዎች ትንሾች ናቸው። አንዳንዴ ዝም ብላ አትናገርም። ለምሳሌ የኔ መንፈስ የልጅ መንፈስ ሊሆን ይችላል። ህፃን ልጅ ዋት ሂ ቲንክ ኢዝ ዋት ሂ ሴድ ይላሉ። የሚያስበውን ነው የሚናገረው። ስንት ሊቃውንቶች ይህን ሳያውቁ ቀርቶ አይደለም። ሰለሞን በዛ ደረጃ ለምን ተናገረ የሚል ጥያቄ ከመጣ ሁሉ ሰው ትሬሾልድ አለው። በአጋጣሚ ጥር 14 ቀን የኦርቶዶክስ ቤተክርስቲያን አደጋ ሲያጋጥማት እኔ ዳጋ እስጢፋኖስ ነበርኩ። እኔ የአሁኑ ፓስተር ቢንያም ቀድሞ የአሁኑ ፍቅረ ኢየሱስ ጋር ነበር እና ትልልቅ የኦርቶዶክስ እና የካቶሊክ ሊቃውንት ጋር ነበር። እዛ ጀምሬ ጉዳዩን ሲከታተል እንግዲህ ሰሜን ኢትዮጵያ ላደገ ለቤተክርስቲያን የራሱ ክብር ላለው ሰው ቤተክርስቲያንን ሊያፈርሱ የተነሱ ሰዎች በፖሊስ እየታጀቡ የወታደር ከስክስ ጫማ ለብሰው ቤተ መቅደስ ሲገቡ ስታይ ሁሉ ፈርቶ የተወውን ነገር አንተ ትነካዋለህ። አሰፋ ጫቦ ይላል መላእክት ሊያንኳኩት የፈሩትን በር ሞኝ በእርግዶት ይገባል ይላል። ያን የተናገርኩት ሊቃውንት ሊናገሩ የፈሩትን ነው። ለምሳሌ በኢትዮጵያ የአእምሮ ሕክምና ሳይንስ ውስጥ ትልቅ የሚባሉ ሰው ፕሮፌሰር መስፍን አርአያ ናቸው። እዛ ቀጥሎ ደግሞ ዶክተር ምህረት ደበበ ናቸው። ሌላው ደግሞ የጥቁር አንበሳ ዲን ያለመኖር ደራሲ ዶክተር ዳዊት ናቸው። እነሱ ምልክት ሳያዩ ቀርተው አይደለም፣ ግን ዋናቸው አልተነካም ወይም ጥቅማቸው አልተነካም። እኔ ደግሞ ለመጨረሻ የተነካው ምንድን ነው? ቤተክርስቲያኔና ሃይማኖት ነው። ስለዚህ ስፔሻሊስቶቹ እያዩ የተውትን ነገር አንድ ምስኪን መርስ ሲሎት አደባባይ ወጥቷል። ፈራጁ የዓለም ህዝብ ነው፣ የሚያ ህዝብ ነው የሚፈርደው። እንደውም እሳቸው ራሳቸው ሲናገሩት አስታውስ ከሆነ በልጅነቴ ሱቅ ዕቃ ልገዛ ስላክ መኪና አስነስቼ ነው የምሄድ አሉ እና የነዳው ሀሉሲኔት ያደርጋሉ። ያን ነው የሚያሳዩ። አሁንም ተመልከት፣ ጠቅላይ ሚኒስትር መለስ እኮ 400 የጋምቤላ ተወላጆች ሞቱ ብለን ስንናገር እያፈሩ ነበር። ሰብአዊነት በእሳቸው ውስጥ አለ፣ ይሳቀቃሉ። ሶስት አራት የስርዓቱን ኃጢአቶች ይዘን ነበር እሳቸውን የምንከታተላቸው። አሁን እኮ እየተደረገ ያለው ነገር በሙሉ የምታየው ምንድን ነው? ኢትዮጵያ ውስጥ ስርዓቱ አረመናዊ ስርዓት ነው። አረመናዊ ስርዓት ነው ያሉት ማን ናቸው? ታዬ ደንደአ ናቸው። ከላይ እስከታች የምናየው እንቅስቃሴ ሁሉ አረመናዊ ነው። ለምንድን ነው ይሄ ሰው የኢትዮጵያ ህዝብ ችግር የማይታያቸው? አማራ ክልል የገባው መከላከያ ሰራዊት ህዝብ የሚጨፈጭፍ አረመናዊ ባህሪ የተላበሰ ነው። ኦሮሚያ አጠቃላይ እየታየ ያለው ባርባሪክ የሆነ በጣም አስነዋሪ ስራ፣ ከክርስቲያን ከሙስሊም የሃይማኖት ያለ ሰው የማይጠበቅ አረመናዊ ስራ ይሰራል። ቆዮ ግን ምን እንደሚያዩ ታውቃለህ? አሁን መናፈሻ ነው የሚያዩ። ድሮ እናታቸው ስትልካቸው በእግራቸው እየሄዱ የሚያስቡት መኪና እንደነበረ ሁሉ አሁን ምንድን ነው የሚያስቡ? እኛ የሰዎች ያስለቅሰናል፣ የሰው ረሃብ ያስለቅሰናል። እሳቸው የሚያዩት ምንድን ነው? መናፈሻ። ይሄ ደግሞ ሀብታም ገበታ ለሀገር እያሉ ከመንግስት በጀት ውጭ በሚሰሩት በየትም ሀገር ያልተለመደ እንቅስቃሴ እዛ እየተስማሉ ዜጎችን የረሱ ደግሞ የሚገርመው ሀገር ማለት ሰው ነው የሚል ቲያትር ታስታውሳል። ሀገር ማለት ቲያትር ሰው ነው ያሉ ቲያትር ሰሪዎች ፕሮፌሰር ነብዩ ባዬ እነ ሰርጸ ፍሬ ስብሐት ሀገር ማለት ሰው ነው ያሉትን ረስተው ሀገር ማለት መናፈሻ ነው። ሀገር ማለት ደግሞ ራሳቸው የሚያስቡት ነገር ብቻ ሆኖ ያለ። አሁንም ብትከታተል በታሪክ ነው የሚቀመጥ። የሚያሳዩት ነገር ሰው ራበኝ እያለ ስለ ጥጋብ እንዴት ታወራው? ነፍሰ ጡር ሴት በሚገደልበት ሀገር፣ ሰው በጅምላ በሚጨፈጨፍበት ሀገር ሸራተን ፊት ለፊት ሽንት ስለሚሸና ሰው
ስታወሩ ስታይ ነገሩ እየተባባሰ የሚል እንደው ራሳቸው አስቦሰው ይደሃልሽ ከነበር ወታደር ከነበር እስላም ከክርስቲያን ከተወለደ አሁን መጽሐፍ ቅዱስ ይዞ እንደሚታይ ሰው የምታደርገው ነገር ቼክ ሲደረግ እዛ ውጭ ነው ተጠቀኝ አሁን ለምርመራ ገፊ ምክንያቶች አሉ ብዬ አምናለሁ። በነገራችን ላይ አንዳንድ ሰዎች ኢየሱስ ጌታ ነው ስለተባለ መጽሐፍ ቅዱስ ስለተያዘ ሰው አረመኔ ይሆናል ብለው ያስባሉ። ለዚህ ማሳያዎቹ ግን ምንድናቸው? ኦርቶዶክሳዊ አረመኔነት የታየበት የስታሊንን እንቅስቃሴ ሩሲያ ውስጥ መውሰድ ይቻላል። የሉትራን ቤተክርስቲያን ወይም የፕሮቴስታንቶችን ደግሞ በአንድ ሰሞን የነበረ የአውሮፓ ስካር ማየት ከፈለክ ናዚ ጀርመኒ መውሰድ ይችላል። ክርስቶስ ሞተልኝ የሚል ህዝብ አንድን ህዝብ ሰብስቦ ከስጋው ሳሙና ሲሰራ እናቃለን። ከናፖሊ የተነሳው ሰውዬ ሞሶሎኒ ከካቶሊክ ቤተክርስቲያን በቅሎ አባቶቻችን እንዳደረገ ሊቢያ ውስጥ እንዳደረገ ሀገር እንዳመሰ እናቃለን። እና ለምርመራ ካልተሄደ ኢየሱስ ጌታ ነው ማለት መጽሐፍ ቅዱስ መጨበጥ ብቻ በቂ አይደለም። እና አሁንም የአእምሮ ጤና እክል ምልክቶች ነው የሚታዩት። ድሃ ያሳደገው ሰው በራብ እንዴት ይጨክናል? ወታደር የነበረ ሰው ምክንያታዊ ያልሆነ ጦርነት ውስጥ ወታደርን ማግዶ ይህን ያክል ሲያልክ እንዲህ ዝም ይልች? ይሄ ሁሉ የሚያሳየው ገፊ ምክንያት የዛ ምርመራ እንደሚያስፈልግ ነው። ግን እንዳልከው በሞኝነት ይህን ጥያቄ ሰለሞን ይዞ ስለምንወጣ ካልክ አንድ ጎንደር ያደገ ሰው ከስክስ ጫማ ቤተክርስቲያን ማለት ሳይ ምን ሊሰማው እንደሚችል አስብና ሞኝ መላእክቶች የፈሩትን ስፔሻሊስቶች የፈሩትን ሞኙ ነርስና ሞኙ ሰለሞን ይዞ ተወጣ እንጂ አብዛኛው ሰው ይሄን ነገር እንደሚያሰላስል እንደሚገምት ማለት ነው። ኢትዮጵያችን ያለችበት ወቅታዊ ሁኔታ እንዳልኩ የሀገሪቱ የገጠማትን ችግር የማይረዳ መሪ 4 ኪሎ ቤተ መንግስት አለ። ብቻውን የምጠራው ለምንድነው? ማንንም ስለማያሳትፍ ነው። ሁለተኛው ደግሞ የኢትዮጵያ ህዝብ አይቶት የማያውቀው መከራ ውስጥ ያለ ህዝብ ነው። ሰውየው የሚያወራውና የሚኖረው የተለያየ ነው። ለምሳሌ እስኪ እንደው በኢኮኖሚያዊ ጉዳይ እንመልከተው። አንዲት ሀገር ገንዘብ የምታገኝበት ከህዝብ ግብር በመሰብሰብ ነው። ፎሬን ዳይሬክት ኢንቨስትመንት ታገኛለች፣ ብድርና እርዳታ ታገኛለች። አብዛኞቹ ደግሞ በጀቶች ሀገሪቱን ችግርና ሴኩሪቲ ለመፍታት ነው በጀቶች የሚመደቡት። ኢትዮጵያ በዚህ ሰዓት 32 ሚሊዮን የሚሆኑ ኢትዮጵያውያን ረሃብ ላይ ነው ያሉት። ሰው ረሃብን እያለ ጠግበሃል ብሎ የሚናገር መሬት ያለ የሚገርም። አሁን የፋኦን ሽልማት ስታየው በጣም የሚያሳዝነው ፋኦ ሪፖርት የሚወስደው ከኢትዮጵያ ቴሌቪዥን ነው ወይስ ከሀገሪቱ መሬት ላይ ነው ለመጠየቅ ትችላለህ። ሰባዊ ብትሆን ኑሮ ሽልማት ሲጠሩ መቅረት ነበረብህ። ሰባዊ ብትሆን በእርግጥ ሽልማቱ በምን ሎቢ እንደመጣ እናውቃለን። ሀብት ሺ እስኪያደ ነገር ልንገር፣ ራሰ በራሰው የጆን ተራ ውድድር ሲወዳደር ብታገኘው ምን ትላለህ? ራሰ በራሰው የጎፈሬ ውድድር አይወዳደርም። የኢትዮጵያ መሪ ማለት 32 ሚሊየን የሚሆኑ ኢትዮጵያውያን በረሃብ የሚሰቃዩበት ጽንስ ሙቶ ኢንትራ ዩትራይን ፌታል ዴዝ የምንለዋለ ጽንስ ከእናት ወድ ምግብ አጥሮት የሞተበትን ማስረጃ ዓለም አቅርቦ በሚሞግትበት ዘመን እዛ ሂዶ ስታዩ እኔም ማዝነው አንደኛ በውጭ ሰዎች ነው። አንዳንድ ሰው እንዴት መሰሉን ያገኛል? የትግራይ እናቶች የሰቆጣ እናቶችን መከራ ለሚያይ ሰው፣ የአፋርን እናቶች ችግር ለሚያይ ሰው ይሄን ሰው ጠርቶ መሸለ ፋኦ የሚባል ድርጅት ከሰብአዊነት የወረደ መሆኑ ያለ። ይሄኛው ሰው ደግሞ ተሸለምኩ ብለው ይዘው ሲመጡ ሰው እንዴት አፍረት አይኖርም? እኛ ኮርቦናል ነው ያለው። አንዴ መንግስቱ ኃይለማርያም ለገነት አየለ በሰጡት ምስክርነት ሰምተህ ከሆነ የኢትዮጵያን ህዝብ ማንም ጠግባህ ሊለው አይችልም፣ የሆዱ ወስፋት ይነግረዋል። ሰው በረሃብ እያለቀ አዲስ አበባ ከተማ ብትመጣ እኔ አሁን የመጀመሪያ ስራ ከመባረሬ በፊት ደሞዜ ሳይጨመር 3.50 ብር ነበር ደረቅ እንጀራ። ለምለም እንጀራ የምገዛው ደሞዜ ሳይጨመር እንጀራ 20 ብር ገብቷል። እኔስ ወጣት ነኝ። ጡረተኞች እንዴት ነው የሚኖሩት? ክፍለ ሀገር ሰው በችግር ውስጥ ነው ያለው። ግን ሰውየው ምንድን ነው የሚሉት? ጠግበሃል ቁንጣን ይዟል ነው የሚሉት። ይሄ የኢትዮጵያ እንዲህ አይነት መከራ አይቶም ሰምቶም የሚያውቅ አይመስልም። ይሄ ማለት የሂውማን ካታስትሮፊ የሚያመጣ ነገር ነው። አንድ መንግስት ለዜጎቹ ካላሰበ የዛ መንግስት መንግስትነት ምን እንደሆነ አላውቅም። ምክንያቱም መንግስት ድንጋይ አያስተዳድርም። ሁለተኛ ተመልከት፣ ሰው እንደዚህ እየተራበ
ዜጎች በየመንገዱ እየተገደሉ ህገ መንግስታዊ ስርዓት የሚባል የለም። የአንድ ሰው አገዛዝ ነው ያለው ከህገ መንግስቱ በላይ። አይተህ ከሆነ የተወካዮች ምክር ቤት አባላት ስማቸው ሊቀየር ይገባል። የጠቅላይ ሚኒስትሩ ተወካዮች እንጂ የኢትዮጵያ ህዝብ ተወካዮች አይደሉም። ከአመት ሶስቴ በሚሰጥ ሱፍና ክራባት ተቀባብተ እየወጣ የራበውን ህዝብ ማዳፈን ይህ በታሪክ ያስጠይቃል። ህገ መንግስት አዛዥ መሆን ሲገባ የአንድ ሰው የበላይነትን ሹመዋል። ምንድን ነው እያደረጉ ያሉት? ሰሞኑን አሁን ሞራ ያ ሁሉ በኋላ መጣበታል። ያ ሁሉ ልክ ተፈጽሞ እሳቸው ስለምን እንደሚወርቁ አቀለ ስለ አድዋ ዜሮ ሊሆን ይላል። የኢትዮጵያ ህዝብ አድዋ የነፃነት ምልክት መሆኑን ያውቃል። ይህ 32 ሚሊዮን ህዝብ እየሞተ ስለዚህ ማውራት ይህን ደግሞ እንደ ትልቅ ግብ አድርጎ ማውራት ምትለዋል። ግን በሚገርም ብዙ ድንቅ ነገሮች እንዳሉበት አይቻለሁ። አሁን ድንቅም ድንቅም ሐውልት አለ አይተከውና አጼ ምኒልክ ግርማ ሞገሳቸውን ነፍገህ ለሌሎቹ የሰጠውን ክሬዲት ተመልከት። አሁን ምን እያስተላለፉ ለዚህ አስተያየት መስጠት እንደ ካህዲነት ይቆጠራል። በዲፕሎማሲ መስኪድ ኢትዮጵያ አጼ ምኒልክ ከጣሊያን ከፈረንሳይና ከእንግሊዝ ጋር ድንበር ሲያካልሉ ከነሱ በላይ አቅም ኖሯቸው አይደለም። ሊዋጉት ሊጠፋ የማይችል ጠንካራ ህዝብ ስላላቸው አውሮፓውያን እጅ ሰጥተው ድንበር የተካለሉበትን ታሪክ ነው የምታውቀው። ሊግ ኦፍ ኔሽንን ተመልከት። ኢትዮጵያ አቅም ሳይኖራት የፍትህ ምልክት ሆና ድርጅቱን አብራ ስትመራ ነበር። በሳን ፍራንሲስኮ ጉባኤ እነ አክሊሉ ሀብተወልድ፣ እነ ክቡር አቶ ሐዲስ ዓለማየሁ፣ እነ ሎሬንሶ ታዛዝ ምንድን ያደረጉት? ደሃም ሀገራት ሆኑ ትልቅ ሀገራት እኩል እንዲታዩ የሚያደርግ አንቀጽ ያስገቡ ኢትዮጵያውያን ናቸው። ኢትዮጵያ በታሪኳ ባላት ዲፕሎማሲያዊ ታሪክ ውስጥ እንዲተዋለት እኛ የሚያስፈልገን ፖለቲካዊ መፍትሄ፣ ህዝቦች ከድርቅ መውጣት ስላለባቸው ጤንነታቸው እንዳይጎዳ ረሃቡ ቸነፈር እንዳያመጣ ማድረግ ሲገባን ፖለቲካዊ መፍትሄ አምጥተን የኢትዮጵያ መከላከያ ሰራዊት ወደ ካምፑ እንዲመለስ ማድረግ ሲገባን እሳቸው ግን ያደረጉት ምንድን ነው? የህዝቡ ጥያቄ አልሆነም ሌላ ነገር አድርገው አቅጣጫ ለማስቀየር ሂደው በተባበሩት መንግስታት ድርጅት መቀመጫ የሌላትን እውቅና የሌላትን አገር ህገወጥ ውል ፈጽመው ኢትዮጵያ በመርህ የምትታወቅን አገር በእብሪቷ እንድትታወቅ ማድረግ፣ ጎረቤቶቿ አጋሮቿ ሊሆኑ ሲገባ ጠላት እንዲበዛባት የሚያደርግና የኦሮሞ ተወላጅ ወንድሞቻችንን ሀርጌሳ ውስጥ የሚያስገድድ የመንግስት ስርዓት ታያለ። ይህን ሁሉ በምታይበት ይሄ ሰው ሀገር ፈርሳለች። እንደውም ሀገር ምን እንደምትመስል ልንገርህ። የታይታኒክን መርከብ ካስታወስክ፣ የታይታኒክ መርከብ ኢንጂነሯ በጣም ጉረኛ ነበር ታስታውሳለህ። የተብለጨለጨች ነች እና ሁሌ የሚያወራው ስለ መርከቡ። ከታች ግን ለሚያሰው ተሸንቁራ ውሃ ገብቶባት እየሰጠመች ነው። አስተውስ ከሆነ መርከቡ ይሰምጥ ሲል ሙዚቃ ይዘው የሚጮው ሰዎች ነበር፣ የቫዮሊን የሚጫወት። ኢትዮጵያ አሁን የምትመስለው ህዝቡ እርቦታል፣ ሰላም የለውም፣ አንድ ምስኪን ድሃ ወጥቶ መግባት አልተቻለም ስትለው መናፈሻውን እየው በልመና የሰራሁትን ምንድን ነው ስሙ ይሄ ቤተ መንግስት ተመልከት እያለ ስለራሱ የሚያወራ መሪ አለ። ህዝቡ ደግሞ ኢትዮጵያ የምትባል መርከብ ተሸንቁራ እየሰጠመች መሆኑን ያውቃል። ዋጋ እየከፈለ ያለ እሱ ነው። የሚገርም ግን ኢትዮጵያ እንዲህ አይነት መከራ እየወረደባት ታይታኒክ ላይ ቫዮሊን ይዘው እንደሚጫወቱ ሙዚቀኞች 24 ሰዓት የጠቅላይ ሚኒስትር አብይ አህመድ ገጽታ እንገነባለን የሚሉ አድርባይ ሆዳም አክቲቪስቶች በመንግስትም ሆነ ቀለብ እየተሰፈረላቸው በከፈቱት ዩቲዩብ ወይም ሲያወሩ ይላል። የትም ሀገር አሁን ትራምፕን ልትደግፍ ትችላለህ። ትራምፕ ግን ዲሲሽኑ የአንድን ዜጋ ህይወት የሚቀጥል ከሆነ የሀገሪቱን ሁሉን አደጋ ላይ የሚጥል ከሆነ በጋራ መቆም ይገባል። ኢትዮጵያ እኮ አንድም አክቲቪስት አብይ አህመድ ስለሚያደርሰው መከራ ሲያወራ ሰሞኑን ተከታዮችን ነው ምነት ምን ያክል አረመኔ እየሆኑ ነው ያለ። ደግሞ ቤተክርስቲያን ሲሄዱ ታያቸዋለህ። ከቤተክርስቲያን የወጡ ሰዎች በተለይ በአጽንኦት መስጠት የምፈልገው ዲያቆን ዳንኤል ክብረት ነው። ዲያቆን የሚል ቃል ለእሱ ይገባል ብዬ አላምንም።
የመጀመሪያ አረመኔነቱ ቤተክርስቲያን ያደገ ሰው እንግዲህ ታውቃለህ፣ ሳጥናኤል የሚወጣው ከየትኛው ንግድ እንደሆነ ይታወቃል። ቤተክርስቲያን ለእርግብነት ታቀፈው ቁራ ሆኖ የተወለደ ሰው ትግራይ ያን ሁሉ እልቂት ስፖንሰር ሲያደርግ አረመኔነት ሲገልጽ እናስታውሳል። አሁን ደግሞ ምን እያደረገ ያ ሁሉ ኢሰብአዊ ድርጊት ሲፈጸም እንደ ክርስቲያን እንደ ሰው በእግዚአብሔር አምሳል እንደተፈጠረ ሰብአዊነቱ የተወሰደበት ምንድን ነው የሚባል ጸጋውን የተገፈፈ ሰው የጠቅላይ ሚኒስትር አማካሪ ሆኖ ሲያደማኝ እዚህ ላይ ምንድን ነው መጠየቅ ያለ? እሴቶቻችን የት ነው? ታስታውስ ከሆነ ድሮ እኔ ዳንኤል ክብረት ለአንድ ቀን ሸውዶኝ ያውቅ። እኔ ብዙ ሃይማኖቶች ለሚኖሩበት አካባቢ ስላለ ከልጅነት የጀምሮ አንድም ቀን አደናግሮኝ ያውቅ። ታስታውስ ከሆነ የዛሬ 2 ዓመት አሜሪካ መጥቶ ነበር እና አንድ ጥያቄ ጠየቁት። መናፍቆችን መናፍቅ ቤተሰብ ያለው ሰው ፕሮቴስታንት ለማለት ነው ጥያቄው፣ መናፍቅ የሆነ ቤተሰብ ያለው ሰው ከሱ ጋር ደርሶ ሲመለስ ንስሐ መግባት ለንስሐ አባቱ መንገድ አለበት ወይ ብለው ይጠይቁታል። በትክክል አለ። የሚገርመው አብይ አህመድን የመሰሉ ፕሮቴስታንት ወይም ግማሹን ተቀብለው ግማሹን የተው መናፍቅ የሚባሉ ሰው 24 ሰዓት ቤተ መንግስት ሲኖር እሱን የንስሐ አባቱን አናግሯቸው ያውቃሉ ብለው ይጠይቅ ሸት ነው። ድሮም ጀምሮ ለሙስሊም እና ለሌሎች ሃይማኖቶች ክብር የሌለው መንፈሳዊነቱ ሳይሆን አድርባይነቱ የሚብስ መሪ ነበር። ታስታውስ ከሆነ እኔ እናንተ ጋዜጣ ላይ ጽፈን ስንዋከብ እሱ የኢትዮጵያ ፕሬስ ድርጅት የቦርድ አባል ነበር። ያን የሾሙት ታስታውስ ከሆነ ጌታቸው ረዳ ናቸው። እነሱ ያሉ ሲመስለው ጅራቱን እየቆላ ምን ሲያደርግ እንደከረመ እናውቃለን። የሚገርም ደግሞ እሱን ያክል ሰው ህወሓትና ትግራይን እንኳን መለየት አቅቶት በህዝቡ ምን ሲያውጅ ነበር። ይህ አረመኔነት የት መጣ? በነገራችን ላይ 44,000 አብያተ ክርስቲያናት አሉ እስካለፈው አመት ድረስ የኦርቶዶክስ ቤተክርስቲያን። የሙስሊም ብዙ መስጊዶች አሉ፣ የካቶሊክ እንደዚህ ብዙ። ኢትዮጵያ ውስጥ የብልጽግና ቢሮዎች ስንት ይሆናሉ? አፍታሙ በቀበሌ ደረጃ 10,000 አይሆንም ማለት። ይህ ሁሉ ሃይማኖት ያለው ማህበረሰብ እንዴት በእነዚህ ቢሮዎች ይሸነፋል? ኦርቶዶክስ ተሸክማ ያላጠፋቸው ዘረኝነት ያበቀለው ዳንኤል ክብረት ነው። በሾሙት ገንዘብ በሰጡት በጦር መኪና በወሰዱት ቁጥር የሰው ሞት የማይታየው በነገራችን ላይ ቤተክርስቲያን ውስጥ አረመኔ ሲፈጠር እሳቸው ዳንኤል ክብረት የመጀመሪያ። ክርስትና ሶስት ፍቅር አሉ ታውቃለህ? የመጀመሪያው ፊሎ ኤሮስና አጋፔ የምንለው። ፊሎ ምንድነው? ደስ ለሚል ነገር የምታሳየው ነው። ደግሞ ኤሮስ የሚባለው ደግሞ ተሰድበኛል አልሰድብም፣ ስድብ አጥቼ እኮ አይደለም ግን መቻል። አጋፔ ማለት ግን በጦር እየወጉ እንደጌታችን ለነዛ መጸለይ ማለት። የእምነት አባቶች ኤክሰርሳይዝ የሚያደርጉት የትኛው ነው? ክርስቶስን ለመምሰል ነው አይደል? ይሄ ሰውዬ ቤተክርስቲያን ውስጥ የኖረው ምዕመናንን እያደናገረ ገንዘብ ለማግኘት እውቅና ለማግኘት ቤተክርስቲያኗን ሲበላት ኖረ እንጂ ቤተክርስቲያኗን ካወረዷት ሰዎች አንዱ መሆኑን ታውቃል። ስለዚህ ዳንኤል ክብረት የምን ምልክት ነው ካልከኝ፣ ጥንታዊ ቤተክርስቲያን ውስጥ አድጎ ሰብአዊ ያልሆነ ሰው ጉድ እንደሚወለድ አኖማሊ እንለዋለን በሕክምና ጉድ። ታውቃለህ፣ ቤተክርስቲያንን የማይመስል ሰው ስንት ኢንቴሊጀንስ አለ? ሃይማኖቱን አስወግዶ ሞራል የሚባል ነገር እኮ እና ከፍጥረታት የምንለየው በምክንያታዊነት ነው አይደል? እሺ፣ ለምሳሌ አብይ መደገፍ አቃት ላይሆን ይችላል። መራዊ ያሁሉ ሰው ሲገደል፣ ትግራይ ያሁሉ ሰው ሲገደል ደስ ብሎት መዝሙረ ዳዊትን የሚጠቅስ ሰው ይህ የተዋበ አስከሬን እንጂ ዲያቆን ተብሎ ሊጠራ የሚገባው ቤተክርስቲያኗን የሚወክል ሰው አለ? ስለዚህ እንደዚህ አይነትን ሰው ስታይ ማህበረሰቡ እንዴት ነው አንደርስታንድ የሚያደርግ? ሃይማኖታችን የት እየሄደ ነው? ሞራላችን የት እየሄደ ነው? የውድቀታችን ምልክት ብራንድ ማለት ዳንኤል ክብረት እና ዳንኤል ክብረትን ሳይ የሚታይ የዚህ አይነት ነገር ነው። እኔ ደጋግሜ የምናገረው አንድ ሰው የሰብአዊነት ሴንሰር አለው የለውም የሚለውን ቃል አትርሳ። ታዬ ደንዳ ከመታሰራቸው በፊት ሲጽፉንም ብለው የሰላም ሚኒስትሯ መሪው አረመኔ ነው ብሎ ሲነግረን በዓለም የመጀመሪያ ምን እየጠቆመ ነው? አረመኔነት ዝም ብሎ የተገለጸ ቃል አለ? ካስታውስ ከሆነ ሩሲያ በድርቅ በተመታችበት ጊዜ፣ በረሃብ በተቸገረችበት ጊዜ አጼ ምኒልክ ለኢትዮጵያ ሕዝብ የጻፉትን ደብዳቤ ከጳውሎስ ኞኞ መጽሐፍ ላይ ማየት ይችላል። አካባቢ ገዢዎች ነው። ሩሲያ የሚባል ወዳጅ ሀገራችን ከፍተኛ ድርቅ ገብቶበታል። ድርቅ ሲሉ እንደኛ እንዳይመስለ የእነሱ ሀገሩ ውርጭ ነው። ከረሃብ ላይ ውርጭ አስበው። ስለዚህ ወዳጅ ተርቦብኛልና ቡና ያለ ቡና፣ ሸማ ያለ ሸማ፣ ምግብ ያለ ምግብ በደውል ላይ እያስክናና ለክርስቲያን ወንድማችን እንድንደርስ ይሁን ይላል። ሰብአዊነት ማለት ይሄ። ኮሎኔል መንግስቱ ኃይለማርያም ከካስትሮ ጋር ተቀምጠው መኢሶን መፈንቅለ መንግስት አደረገ ሲባል መፈንቅለ መንግስቱን ድጋፍ የሰጠው የኩባ መንግስት ነው ተብሎ ይታመን ነበርና ከካስትሮ ጎን ፊታቸው ተጨማድጎ አለ ፎቷቸው። ለምንድን ነው ሲባሉ ቁጣዬን ከተናገርኩ 3,000 የወታደር ልጆች ወደ ኩባ ለትምህርት ይሄዳሉ እና እነሱ ሊቀሩብኝ ሆኖ ነው ይላል። ከስልጣን ቁጣ ይልቅ ምን አስበዋል ማለት ነው። ስለ እነዛ 3,000 ልጆች ርኅራኄ ነበራቸው። ጠቅላይ ሚኒስትር መለስ ዜናዊ የማይደራደሩበት ነገር ቢኖር ረሃብ ነው። ሁሉም ሶስቱ መሪዎች ብታይ አስተዳደጋቸው ከእኚህ ሰው ይሻላሉ እንጂ አያንሱም በቤተሰብ ደረጃ።
እንዴት ረሃብን የሚያውቅ ድህነትን የሚያውቅ መከራን የሚያውቅ ሰው እንደዚህ ጨካኝ ይሆናል? ይህን ጥያቄ ነባ ቢኖርም ታሪክ ይመልሰዋል። የኢትዮጵያ ሕዝብ አሁን ትናንትና የሁሉ ምሁር ተሰብስቦ ሻጫዎች ምንትናል። ምሁር ማለት ኖ ዲግሪ የጫነው ማስተርስ የጫነ እኮ አይደለም። ፔዳጎጂ ስንማር አንቶኒዮ ግራሚሽ የሚባል አንድ የአካዳንትን የፔዳጎጂ ምሁራል ድሮ ምሁርነት ዲፋይን ሲደረግ ራስን ከጠቀመ ትምህርት በቂ ነው ነበር። ሆኖ ራስን መጥቀም ብቻ አይደለም ማህበረሰብን ካልጠቀመ ምን ይሰራል? ትምህርት ለማህበረሰብ ነው የሚጠቅመው የሚል ሌላ ተከራካሪ ነበር። በኋላ የመጡት ምንድናቸው? ትምህርት ራስንም ጠቅማ ሀገርህና ህዝብን ከመከራ ማውጣት ማለት የምሁርነት መገለጫ። ይሄ ሁሉ ሰው የተራበባት ሀገር ትመስላለች። ትናንት ያየው ጭብጨባ ኢትዮጵያ ማለት ለነሱ ሆዳቸው ነው። የትም ሀገር የተለያየ ጽንፍ ያለ አመለካከት ቢኖር በሰዎች በሰብአዊ መብት አያያዝ፣ በሀገር ህልውና፣ በኢኮኖሚ እድገት፣ በትምህርት ስርዓት፣ ሃይማኖቶች ተሰባስበው ለስነ ምግባር እሴት ለሚያመጡት ግብረ ገብነት ያለው ማህበረሰብ የሚለያየል። እኛ ለምን ተለያየ? እንዲህ አይነት ችግር መቼ አጋጥሞ ነበር መሰለ? ፊልጶስ የሚባል የታላቁ እስክንድር አባት መቄዶኒያ ውስጥ ነግሶ ነበር እና እንግዲህ አቴና፣ ስፓርታና ቴፕስ የሚባሉትን የግሪክ ግዛት ይዞ ፋርስን መግጠም ያስብ ነበር እና ቀስ በቀስ እርስ በርስ እያጣላ ጠቅሎ ሊገዛቸው ያስብ። ያኔ እንደ ዳንኤል ክብረት አይነት ብዙዎችን እንደምናንሳቸው አቶ አለማርያም ማለት ፕሮፌሰር አለማርያም፣ ዲያቆን ዳንኤል ክብረት፣ ፕሮፌሰር ብሩክ የሚባሉ የፖለቲካ ሳይንስ ምሁር የነበሩ አሁን የሚያደርጉት እንት ያለ ዶክተር ዳኛቸው አሰፋ፣ ዶክተር ምረት ደበበ፣ ፕሮፌሰር ነብዩ ባዬ፣ ሰርጸ ፍሬ ስብሐት አክቲቪስቶቹ በቴሌቪዥን አራት ሰዓት ቢዚ የሚያደርጉ እንደሞ ማነው አንድ ጌትነት አልሞ የሚባል ጎጃም ተወልዶ የጎጃም እናት ሞት የማይገባው የቁም ሙት ታያለ ምሁር ተብሎ ምን አይነት ማህበረሰብ ያሳ የዶክተር ዳኛቸውና የዳንኤልን መጣበታል። እና ይሄኛው ፊልጶስ ግሪክን ሊያጠፋት እያለ ሆዳ ምሁራኖች ፊልጶስን ሊደግፉ ነው። እና ዲሞስቴን የሚባል አንደበት የሌለው አንድ ግሪካዊ በጣም ስለተበሳጨ ይህን ንግግር ሲያደርግ ግርማ ሞገስ ስላልነበረው ሳቱበት። ቀጥ ተሄደው ምንድን ነው አንደበት ርቱ ለመሆን እነሱ ሪቶሪክ ይሉታል፣ የንግግር ስልጠና ሊወስድ ወደ በረሃ ይሄዳል። በምላሱ ጠጠር ሰክቶ ኮልታፋነቱን አጠፋ። ለረጅም ጊዜ ትሬኒንግ ሰር የሰው ደግሞ ይሄ የጅሪ ጩኸት አላለ ምክንያታዊ ያልሆነ የህዝብ ጩኸት ደግሞ እንዳያደናቅፈው ከውቅያኖስ ዳርቻ ከሞገዱ ፊት ለፊት ማውራት ተለማምዶ መጣ። ይሄ ፊልጶስ የሚባል ሰው ግሪክን እርስ በርሶ አበላልቶ ጨርሶ ያጠፋት ነው፣ እባካችሁ ተነሱ ይል ነበር። አብዛኛው ህዝብ ማንን እንደሚደግፍ ታውቃለህ? እንደ ዳንኤል ክብረት አይነት ዩክራቶስ የሚባል አንድ ምሁር ነበር። ሆዳም እሱ ከበላ ምንም የማይመስል አብዛኛው ህዝብ እሱን እንደ ብዳ ነው። መጨረሻ ግን ግሪክ የገጠማት አደጋ ዲሞስቴን የተናገረው ነበር። እነዚህ ምሁራን ምን እንደሆነ ታውቃለህ? ዩክራቶስ መጨረሻ ላይ አልበላም አልጠጣም ብሎ ነው የሞተው። እስኪ እናንተ አሁን ይሄን እያወራ ነው፣ እነሱም ይሄን እያወሩ ነው። የኢትዮጵያ ህዝብ መከራ ኢንዲኬተር እኮ አለው አይደል? መለኪያ ሀገር ሰላም ናት አድጋለች ሲባል እውነት እነ ዳንኤል ክብረት ናቸው ልክ ወይስ እኛ? ለነገሩ ለሰው ክብር አይሰጡም። 1 ሚሊዮን ሰው ትግራይ ውስጥ ቀብረው መጥተው የማያፍሩ አሁንም አማራ ክልልና ኦሮሚያን ያን የሚያደርጉ ሰዎች ናቸው። ለወደፊት ታሪክና ግን ይፈርደናል። ዶክተር ዳኛቸው እዚህ ጋር ማንሳት ፈልጋል። ዶክተር ዳኛቸው አሰፋ አማራ ላይ ዘር ማጥፋት አልተፈጸመም ሲሉ ሰምታቸዋል። የሚገርመው እኚህ ሰው ደግሞ የወልቃይት ማንነት አስመላሽ ኮሚቴ ውስጥ አድራጊ ፈጣሪ ናቸው። አማራ ክልል እኮ ዘር ማጥፋት ተፈጸመ ብለን ብዙ ማስረጃ ከምንጠቅስባቸው አገሮች ውስጥ ቦታዎች ውስጥ አንዱ ወልቃይት ነው። እኚህ ሰው ወልቃይት ውስጥ ምን ይሰራል? የወልቃይት ማንነት ውስጥ ሰው እየሰራ አማራ ዘር ማጥፋት አልተፈጸመም ማለት ምሁር ማለት ምን እንደሆነ አላውቅም። ቅድም ያልኩ ዲያቆን የሚባለው ሰውዬ ቤተክርስቲያኗ ስትፈርስ ስትታመስ የቱ ጋር ነው የቆመው? ስለዚህ እነዚህ ሶቅራጥስ አፒታይት የሚላቸው ሰዎች አሉ። አእምሯቸው ተደብኖ 24 ሰዓት ለሆዳቸው የሚኖሩ ከሞቱ በኋላ ለልጆቻቸው የሚቆይ ሀገር የማያስጨንቃቸው ሰዎች አሉ። ለወደፊት ግን የሚታየው እነዚህ አድርባይ ምሁራኖች ሪሰርች የሚሰራባቸው ምን አይነት ቤተሰብ አሳደጋቸው የሚባሉ ደግሞ የሚገርምህ አማራነት ጥያቄ ውስጥ የወል ስነ ልቦናው ጥያቄ ውስጥ እንዲገባ ከሚያደርገው ነገር አንድ የአማራ ምሁር አማራ ላይ ማዕት ሲደርስ እንደው ሰውነቱን ልተው ብዬ ነው። ከትግራይ ወንድሞቻችን ጋር አነጻጽር። ትግራይ ላይ ጦርነት ሲቃጣ አንድ ጄኔራል ብቻ ነው የማስታውሰው ከመከላከያ ሰራዊት ጎን ሆኖ የተዋጋ። አማራ ክልል የምታየውን እልቂት የሚመሩት ግን የአማራ ጄኔራሎች ናቸው። የአማራ እናት ሽሯ ከትግራይ እናት ሽሯ ያንሳል እንዲያፍትሽ ሲሆን የጄኔቫ ኮንቬንሽንን የሚያውቅ ተመጣጣኝ ኃይል አሰላለፍን የሚያከብር ሲቪሊያንን የሚለይ ዓለም አቀፍ ሰው መሆን ነበረባቸው። የአሁኖቹ ምሁራን እኮ ለሰው ልጅ መብትም አይቆሙም፣ ራሽን አላደጉም። እንደው እንደ ጎሳና እንደ አውራጃ እንኳን ስታስባቸው ከሚያልቅ ማህበረሰብ ጎን መቆም ያልቻሉ ሆዳሞች ናቸው። ጦርነት እኮ ይቀማል ሀብትሽ። ሰው የተፈጠረው በአውሬነትና በመላእክት ዓለም መካከል ነው ይላል ያ ፕሉቶ። ትሬኒንግ ስትሰራ ነው ለሰው መስጠት ፍቅር
ህግ ማሰብ የምታውቁ እንደ እንስሳ እንደሆኑ መቅረት ይቻላል። እንስሳ እንደሆኑ የቀሩ ግን ዲግሪ ዶክትሬት ያላቸው ሰዎች ከፈለክ እንደዚህ አሉ። ስለዚህ ኢትዮጵያ ውስጥ ምሁርነትም ለፈተና ቀርቦ አንዲት ያልተማረች ኢትዮጵያዊ እናት ግን ማን እንደሚያስብላት ታውቃለህ? እንደዚህ አይነት ምሁራን ኢትዮጵያ ውስጥ ደግሞ የማይከሰቱበት ታሪክ እንደሚፈጠር ትውልድም እንደሚነሳባቸው አትጠራጠር። ግን አሰላለፉን ህዝብ እንዲያውቀው ማነሱ ልጅ እውነት ለመናገር መራዊ ላይ ያ ሁሉ ግፍ እንግዲህ ታውቃለህ፣ መራዊ ማለት የአማራ ፖለቲካ ወይም የአማራ ማንነት እንቅስቃሴ የርዕዮተ ዓለም ከተማ በኢትዮጵያ አየር ኃይል ታሪክ ውስጥ ታደሰ ኮሎኔል ታደሰ ሙሉነን ታገኛለህ። በአብን ፖለቲካ ውስጥ ዶክተር ደሳለኝ ጫኔን ታገኛለህ። ዘመነ ካሴን ታገኛለህ። በኢትዮጵያ ጋዜጠኝነት ውስጥ እነ ፋሲሌን ያለምን ታውቃለህ። እነዚህ የአንድነት ምልክት የሆነችን ከተማ ሄደው የመጣት ለምን ይመስላል? ስነ ልቦና ሰብራለሁ ብለው ነው። አብሮ ያረደ ጄኔራል አለ፣ አብሮ ያረደ ኮሎኔል አለ። ይሄን ደግፎ ደግሞ ከመዝሙረ ዳዊት ጥቅስ ጠቅሶ ይህን የሚደግፍ ባህር ዳር ከተማ ቀበሌ ሁለት ተወልዶ ያደገ ዳንኤል ክብረት የሚባል የቁም ሙዳይ ምን ማለት ነው? ምሁር ምንድን ነው? ፕሮፌሰርነት ምንድን ነው? ብርሃኑ ነጋን ደግሞ ረሳቸው። ያንተና የኔን ልጅነት የጨረሱ አባካኝ ሰው ሰብአዊ መሆን ሰው እንዴት ያቅተዋል? እና ምሁርነት አረመኔነት እስኪመስልን ድረስ ኢትዮጵያ የወደቀችበት ሰዓት ነው። ምንም ይገርም አንዳቸውም ተሳስተው አይደለም ከአብይ ጎን የቆሙት። እውነተኛ ምሁር በባዶ እግሩ ነው የሚሄድ። ደመወዙ ትንሽ ነው፣ ልጅ ማስተማር አይችልም። እነሱ ግን በቤት ወጥተው ይገባሉ። ከደመወዛቸው ውጭ ቤት ተሰርቶላቸው ብር ይዘው ይኖራሉ። የኢትዮጵያ ምሁራን አሰላለፍ እንዲህ አይነት መከራ ውስጥ ገብቷል። ለወደፊት ይስተካከላለሁ ብዬ አምናለሁ። ይቅርታ ስሜታዊ። እስኪ አንተ ልጠይቅ፣ የኢትዮጵያ ጄኔራሎች 65 የሚሆኑት አማራ ናቸው። ዳንኤል ክብረት አረመኔ ሀሳብ ስላለው ለትግራይ እናት እንዲራራ አልጠብቅም። የትግራይ እናት ላይ ሲናገር የነበረውን ስለምናቅ አማራ ሲጨፈጨፍ ቀን በቀን እንደው በጣም የሚዘገን ነገር ልንገር፣ አንድ ልጅ ሶስት ጥይት ይገኝበታል። ሰባት አሜት የሚባል ቀበሌ ውስጥ እና ከሶስት ጓደኞቹ ጋር ሊረሽን ይወስዱታል እና በአጋጣሚ ሶማሌ እንትን ወደ በለደ ወይን ወይም ኪስማዩ አካባቢ የሚኖር ኮሎኔል ወንድም አለ፣ የኢትዮጵያ መከላከያ ሰራዊት አባል። ወንድሜ ኮሎኔል ነው ይላቸዋል። ደውለው አረጋግጠው እሱን ትተው ሶስቱን ገደሏቸው። የሚገርም ጥይት እኮ የተገኘው ማንጋ መሰለ ከኮሎኔል ወንድም እኮ ነው። ይህን ያደረገው አማራ ነው። እዛው ቀበሌ ውስጥ ደግሞ አንዱን ገበሬ ጠመንጃ አለ ብለው ወጥተው ሊገድሉ ሲሉ ከብቷ ተደነብርና ወደ እነሱ እየጮች ትሄዳለች። ሊመታው የነበረው አማራ ነው። አብሮት የነበረው መከላከያ ኦሮሞ ነው። ሰውየው ከብት እየመሰከረች ስለሆነ ባንገለው ጥሩ ነው ይለዋል። የተረፈ ሰው የነገረኝ ነው። ከብቷ እንኳን ያላት ሁኔታ የሚያሳየው ሰውየው ነው። ወር እንደሌለበት ነው እንተዋት ብሎ ያስቶ ኦሮሞ ወታደር ምን አይነት ነው? አማራነት የሆነ ስነ ልቦናችን ምን አይነት ነው? ትግሬነት የትግራዊነት ይጨበጣል፣ ይዳሰሳል። የጋራ ደስታ የጋራ ቁጣ አለው። ኢንተረስቱን ያውቃል። በኢትዮጵያ ፖለቲካ ውስጥ እንዴት መሳተፍ እንዳለበት ያውቃል። እስኪ አንድ አምጣልኝ፣ አንድ ጄኔራል፣ አንድ የአማራ ጄኔራል። በመጀመሪያ ደረጃ ሰው ሆኖ ትክክለኛ ሚሊተሪ ሰው ሆኖ አማራ ክልል የሚደርሰው ግፍ አሞት ስራ የለቀቀ ራሱን ያጠፋ ትነግረኛለህ? ጭራሽ ባለፈው ሁለት የሰጡትን መግለጫ ልንገርህ። ማንም እንዲወደን አንፈልግም ይላሉ ጄኔራል። ሰምታቸው ከሆነ ማንም እንዲያከብረን አንፈልግም። ይህ ንግግር ሰምተዋል? ሰምቸዋል። የመከላከያ መዝሙር ግን ምን እንደሚል ታውቃለህ? የኩሩ ህዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌ ታውራ፣ በህዝቦችሽ ኑሩ ኢትዮጵያ፣ በደም አሻራሽ አብቦ ህዝቦች ለሰጡን አደራ ለህገ መንግስታችን ክብር ታጥቀን ቁመናል በጋራ ነው። ህዝብ እኮ ነው አደራ የሰጠ። አደራ ከበላ እንዴት ይወዳል? እንድንወዳቸው እንደማይፈልጉ ነገሩን። የሚገርመው ይህን የነገረ ፊልድ ማርሻሉ አይደለም፣ የሌላ ጎሳ ጄኔራል አይደለም። ወረኢሉ የተወለደው መሐመድ ተሰማ የመራው ጦር መራይ ላይ እነዛን ሁሉ ሰዎች አርዷል። እኔ እሳቸውም ቢያደርገኝ ራሴ እንደመርማት እኮ አንዳንዶቹማ የለበሱትን ማዕረጉን ዋጋውን አያውቁትም። ይሄ ልብስ እኮ ጄኔራል ደምሴ ቡልቱ መለዮ ነበር። የጄኔራል አማሀ ደስታ፣ የጄኔራል ፋንታ በላይ፣ የጄኔራል አማን ሚካኤል አንዶም በህይወት ያሉት የነ ጄኔራል መርዳሳ ሌሊሳ መለዮ ወይ ሰው አይደሉም ወይ ፕሮፌሽናል አይደሉም። ዝቅ ሲል አማራ መሆን ሰው እንዴት ያውቃል? ሁሉም የአማራ ምሁራን አሁንም በእናንተ እንቅስቃሴ ውስጥ ያሉ የሆነ ስነ ልቦና ስለሌለን እሱ እስካልተሾመ ድረስ አማራ ገደል ቢገባ ምንም የሚጨንቀው ሰው ላይ ቁጭ ብለን መነጋገር አለ። አማራነት ምንድን ነው? ሙሉጌታ ተስፋዬን ታውቀዋለህ? ገጣሚውን ወሎየው። ምንም ነኝ ግን አማራ፣ ያው እንደ ያ ሙሌ። ምንም ነኝ ግን አማራ፣ እግዚአብሔርን አምኜ በጎችን ከተኩላ ጋር የማሰማራ ይላል። ታስታውሳለህ? የአማራ እናት እኮ ህወሓቶች ሲመጡም የፍትህ ሰው መስሏቸው ልጃቸውን አሰልፈው ቤተ መንግስት የሚያስገቡ ናቸው። አይ ኦሮሞና አማራ እያሉ እያፋጁ ነው፣ እባካችሁ አንድ እንሆንና ኢትዮጵያን ከቡድን እናውጣ ሲባልም ልጅ የምትሰጥ እናት ናት። የዚች እናት መከራና ሽሮ አንሶ ነው ከትግራይ እናት ያንሳል? እውነት እድሜ ስንት ቢሆን ነው? የእናንተስ ወጣቶች ነን። ከዚህ በኋላ ስንት ሊኖሩ ነው? አብዛኛው ታዬ አጽቀሥላሴን ተመልከት። እንግዲህ የደርግን ህገ መንግስት ያረቀቁት እነ ፕሮፌሰር እነ ዶክተር ፋሲል ናሆም ናቸው።
እነ ዶክተር ፋሲል ናሆም እኩል እዛ ውስጥ ያሉ ሰው ነው። አንድም ቀን የወልቃይትን መከራ ተናግረው የወልቃይት መከራ ደን አብስትራክት ይመስላል። ለምሳሌ ታስታውስ ከሆነ ፍርዱ የሚባል የአርበኞች ግንባር አባል ገሎ አመጣው ከእናቱ ቤት በር ላይ ያንጠለጠለ። እናትየዋ ሶስት ቀን ቡና እያፈላች ጠጣች። ለምንድነው ታውቃለህ? ለሀብታሙ ካለቀሰች እነሱ ደስ ይላቸው ነው። ፌደራል ፖሊስና መከላከያዎች ልጅ አይደለም ማለት ያውቃ። አይ ሌላ ሰው ነው የገደልን ብለው በሶስተኛ ቀን ወርደው ቀብረው ሁለት ወንድሞቿ በህዋት ተወስደው የተገደሉባት የሀላወት ወያኔ የሚሉታል። አንድ ቀሪ ወንድሟን ጉድጓድ ውስጥ ለሁለት ሳምንት ከድኖ አስቀምጠው ትል እያንጠባጠበ የመጣ እኮ እናውቃለን። አያጽቀ ስላሴ ምንም ብሎ ያው እርሙን ሴኪሪቲ ካውንስል ውስጥ እንቅስቃሴ አደረገ ብለን ስንጠብቅ አሁንም ለሆዱ የት እንደመጣ ታውቃለህ? ወደ ኢትዮጵያ። እስኪ የትግራይ ልጆችን ተመልከት እና አምባሳደር ፍስሐ አስገዶምን ተመልከት እና ስዬ አብርሃን እና አበበ ተክለሃይማኖትን ተመልከት። እናትማ እነሱን ትወልዳለች። የአማራ እናት መንጎሏት ነው እንደዚህ የምናሰድነው። 100% አማራ ፕሮፌሰር ጌትነት አልመው መንግስት የሚሰጠው ምር ተማምኑ ሲሰድበን ይውላል። ባይወለዱስ ቢቀር ዳንኤል ክብረት፣ ፕሮፌሰር ብሩክ በወለደው ህዝብ ላይ የማያሾፍ ሰው እስኪ ይቀራል። ነብዩ ባዬ ተርጸፍሬ ስማት ምናችን ነው የተረገመው? አፍትሽ ቤተ ክርስቲያን ስትፈርስ እንኳን አብረው ከሚያሴሩት ሰዎች ውስጥ ብዙ አማራ ታገኛል። ስለዚህ የወል ስነ ልቦናችን መቀናት አለበት። ለምን ማለት መፈቀድ አለበት። እቶች በግብዝነት አማራ እንዲገባ እንመርመር። ማፈር ሪሰርች ይሰሩብን። አንድ ጀነራል ራሱን አይገልም፣ ስራ አይለቅም፣ አልዋጋም አይባልም። ራሱ ምንድን ነው የሚሉን? ማንም እንዲያከብረን አንፈልግም። በህይወቴ ከማዝንበት ነገር አንዱ አማራ በመሆኔ ከማዝንበት ነገር አንዱ እንዴት አባት እናጣለን? አንገቱን የሚሰጥ ሰው እንዴት ይጠፋል? እና ይሄ በጣም መጠናት ያለበት የሚያሳዝን ነገር ነው። ማፈርም አለብን እንደ ማህበረሰብ። ሸቴ ሞገስ ብቻ አይደለም፣ በየመንገዱ እግሩን ለጠጠር ብረቱን ለጦር በመስጠት የሚታማል። አሁን እኔ ከአብይ አህመድ ፍትህ መፈለግ አይነ ስውር ጥቁር ድመት በጨለማ እንደመፈለግ ነው ብዬ አምናለሁ። እሳቸውን እተዋቸዋል። እንደነሱ ለመሆን እንኳን ስንሞክር ህዝብን አንገት የሚያስደፋ ኤሊት ነው በነገራችን እንጂ በስነ ልቦና ደረጃ እንደው ሞልቶ እየገነፈለ ትምክተኛ እንባላለን እንጂ የዛ ችግር የለም። ግን ስለ ኤሊቶች ነው የምናወራው። ለምሳሌ ጀነራል ደምሴ ቡልቱን ውሰድ። ከኦሮሞ ሰዎች ውስጥ ጀነራል ደምሴ ቡልቱ ባለቤታቸው እልፍነሽ ቱምሳ ትባላለች። እልፍነሽ ቱምሳ የታዋቂው የፕሮቴስታንት ካህንና በጣም የተመሰገኑት የጉዲና ቱምሳ እህት ነች። በሌላ ቋንቋ ደግሞ የባሮ ቱምሳ እህት ነች። አሰፋ ጫቦ እንደሚነግረን የኦነግ ፖለቲካ አዲስ አበባ ውስጥ ይቦካ የነበረው ከደምሴ ቡልቱ ቤት ነው፣ ከጀነራል ደምሴ ቡልቱ ነው ይለናል። ጀነራል ደምሴ ቡልቱ ኢትዮጵያዊ ጀነራልነታቸውን ጠብቀው ለኦሮሞ ህዝብን በመታገል እንከን የለባቸው እዚሁ እንደምታየው ነው ምንም። በአንድ የአማራ ጀነራል፣ በአንድ የአማራ ምሁር ቤት ግን ይሄ ይደረጋል ወይ ነው ጥያቄው። በነገራችን ላይ ወደ ታሪክ ወደ ኋላ ውሰደኝ ካልክ በዘመነ መሳፍንት የቋረኛው እያሱ ቤተሰብና ውቢት ቺወሎ ኦሮሞ እሷን አፍቅሮ ጎንደር ከተማ በፈረስና በኦሮምኛ ስትለቀለቅ ባላንስ ሊሰሩ ሚካኤል ስሁል መጥቷል። በዚህ መሀል በሚፈጠር ችግር በጌምድር ግብር ይጣልበታል። አይ ግብር አንከፍልም ብለው ለንግስቷ ሲያመለክቱ፣ አይ ንጉስ ከመቼ ወዲህ ነው ያዘዘው የሚቀለበስ ብለው ጥያቄያቸውን ውድቅ ሲያደርጉት አንድ የስቴ ሰው አመፅ ያስነሳል። በበጌምድር ግብር የለም፣ በሰማይ ሀገር የለም። ስለዚህ ከዛሬ ጀምሮ እሷ ይምሩን ብለው ማን እንደጠሩ ታውቃለህ? ኦሮሞውን ትልቁን ራሳሊ 68 ዓመት የፈነጩብን ጎንደሬን ተሰብስበው የሸሟቸው ኦሮሞ ናቸው። ይህ አይበቃም። በመሬት ላራሹ ጊዜ የቅየት ማሳካ ዲሞክራሲ እናመጣለን ብለው የራሳቸውን አባት ተዋግተው ለኢትዮጵያ ፍትህ እናመጣለን ብለው አማራውን በየመንገዱ የሚገደል ጅብ ሲያደርጉት እነማን ናቸው? የ1960 የተማሪዎች እንቅስቃሴ አባል የነበሩ አማራዎች ናቸው። ቀጥል። አሁኑ ህወሓቶች ለራሳቸው ኢንተረስት መጡ። ሻቢያም ኢህአፓን ሲደግፍ ራሱ ኢንተረስት በኢህአፓ ውስጥ ነው። አገር ያጠፉት ሰዎች የአማራ ኤሊቶች ናቸው። ህወሓት ስትመጣ ከጎን ተሰልፈው የራሳቸውን ህዝብ ለአደጋ የጣሉትም አማራዎች ናቸው። ኦሮሞ አማራ ብለው በህብረት ለእኩልነት ለሌሎች የኢትዮጵያ ብሔር ብሔረሰቦችም ብርሃን ይሆናሉ ተብለው ሲጠበቅ ለሎሌነት የተንበረከኩ ሰዎች አማራ ናቸው። ስለ ኤሊቶች ነው ማወራ። ይሄ ህዝብ አላስተማረም፣ አላሳደገም። አማራነት ሲማር እንዲህ የሚሆን ከሆነ ለምን ትምህርት ቤት ነው ይላል እንጂ አማራነት የወል ስነልቦና ምን ገበረ ውስጥ ኤሊት ላይ ለምንድን ነው ራስ ወዳድ የሚሆኑት?
ሳህለ ወርቅ ዘውዴ ትናንት ያደረጉትን ንግግር ብትሰማ ነፍሰ ጡር የተገደለችበት ሀገር ይመስላል ለኢትዮጵያ። አፍትሽ ዳንኤል ክብረት የሚባል የቤተ ክህነት ሰው ነኝ የሚል የሚያወራው ሰው ቤተ ክህነት ሰላም ያላት ይመስላል? ስለዚህ ይሄ መጠናት አለበት ነው እንጂ የአማራ ህዝብ እንደው ሞልቶ የተረፈ ስለልቦ ነው። ሰዎች ቅናት እየቀኑብን ተቸገርን እንጂ ህዝቡ ጋር ምን ጥያቄ? እናት ስታስተምር እንደዛ መሆን እንዴት ያቅተናል? ነው አስተያየት የአማራን ህዝብ የሚጠቅስ ቅድም ነገር ያለው አያሙሌ ምንም ነኝ ግን አማራ እግዚአብሔርን አምኜ በጎችን ከተኩላ ጋር የማሰማራ ጓንዴ ጓዴ የሚል ፊትም ታስተው የአማራ ህዝብ እስልምናው ክርስትናው የቆየ ስለሆነ ከፕሪሚቲቭ ኮሚናል ሶሳይቲ ወይም ደግሞ ከመንጋ ሀሳብ ወጥቶ ለረጅም ጊዜ የኖረ ህዝብ እንኳን የኢትዮጵያ አንድነት አይደለም የኢየሩሳሌም ነፃነት የሚያስጨንቃቸው ንጉሶች የነበሩበት ሀገር። የሰፈር ስሜት በኋላ ነው የመጣ። የሰፈር ስሜት በኋላ እየመጣ ግን ምንድን ነው የሚያደርጉት የነበረው? ኢትዮጵያ የቀድሞ መልኳ ይኖራል፣ የጎሳ አስተሳሰብ የአውራጃዊነት አስተሳሰብ ይቀራል የሚል በምሁርም በገበሬም ደረጃ መግባባት ነበር። አሁን ድረስ እኮ እኛ ሀገር ለቅሶ ብትሄድ አፍትሽ ቆንጆ ሴት ስትሞት የአስመራ ብርጭቆ የምጽዋ ሻሺ ካፈሩ ላይ ወድቀሽ እንዲያተበላሽ ይላል። ግጥም ሲጽፍ እንኳን አሁን ድረስ አስመራን የሚያነሳ ህዝብ ነው። ለዚህ ህዝብ ግን የቀረበለት ምንድን ነው? መናቅ፣ መዋረድ፣ መሬት ላራሹ ብሎ ገመድ ለክቶ የሰጣቸው ሰው ልጆች አማራን ዛሬ ለመሬት ሲባል በአንድ ሌሊት ሄደው ከነ ቤተሰቡ ጨርሰው መሬት ባንክ አስገብተው ይከፋፈሉ። ከወለጋ መሰደድ መረረው፣ ከአዲስ አበባ አትታከምም መባል መረረው። ስንት ይገዳል? የአማራን ህዝብ ትግል ምን ፈጠረው ካልከኝ እንትና ፍራንሲስ ኡኳያማ የሚለው ምንድን ነው? ያ ከዓለማችን የትግል እንቅስቃሴዎች አሉ ምንድን ነው? ስትራግል ፎር ሪኮግኒሽን፣ የእውቅና የህልውና ያለመናቅ እንደ ሰው የመቆጠር እኩል ለመሆን መታገል በዓለማችን ከተደረጉ ትግሎች ውስጥ ከፍተኛ ቦታ የሚይዝ ትግል ነው። የአማራ ህዝብ ያጋጠመው ምንድን ነው? አንድን ገበሬ ከምኒልክ ጋር አያይዞ ለምኒልክ ያለን ጥላቻ ለመግለጽ አንድን ገበሬ መግደል፣ በየመንገዱ መጎተት፣ ማፈናቀል፣ ህዝብ ቆጠራ ላይ አማራ ነኝ ሲል አማራ ከሆንክ መሬት አታገኝም እያሉ ጎሳ ማስቀየር። ይሄ ብቻ አይደለም፣ የነበሩ መንግስታትን ለማስተካከል በተካሄደ ትግል ውስጥ ቅድም የነገርኩን በየጊዜው መከዳት የመረረ አሁን ደግሞ መከራው ከአፍ እስከ ገደቡ ሞልቶ ህዝብ ራሱን እንዲፈልግ አድርጎታል። ለክብር ለእኩልነት የቤተ መንግስትን ቁልፍ ደግሞ ዲሞክራሲ ስርዓትን በኢትዮጵያ ለመትከል ከሌሎች ወንድሞቹ ጋር መታገል እንዳለበት ቆርጦ የተነሳበት ሰዓት ነው። ይሄ ትግል ዝም ብለን የምንተው ትግል አይደለም። በዓለማችን ህዝብ ጋር ተዋግቶ ያሸነፈ የለም። አሁን በፓርላማ ፖለቲካዊ መፍትሄ ይፈልጉ የአማራ ህዝብና የብልጽግና ዝምድና ተቆርጧል ሲባሉ አንድ የመርጣችሁናል እና ልንገዛችሁ ይገባል፣ ከስልጣንም አንወርድም የሚሉ መሪዎች የምታዩ ለምንድን ነው? መሪዎቹ ምንድን ነው የሚፈልጉት? የሚገርመው ኃይለማርያም ደሳለኝ ስልጣን የለቀቁት ጊዜያቸው ሳይደርስ ነው። ኃይለማርያምን ጊዜያቸው ሳይደርስ ከስልጣን ያወረደ ኃይል ጊዜ ሳያልቅ አልወርድም ብሎ የአማራን ህዝብ በይፋ እየተዋጋ ታየዋለህ። የአማራ ህዝብን ጀግንነት የወለደው ምንድን ነው? መካድ፣ መዋረድ፣ ግዛቶቹን ማጣት፣ በህገ መንግስቱ አለመከበር፣ ትክክለኛ እሱን ክብር የሚሰጥ ህገ መንግስት ባለመኖር ወጥቶ። ስለዚህ ትክክለኛ ኮዝ ስላለው፣ ትክክለኛ ብሶት ስላለው የአማራ ህዝብ ትግል ትልቅ ነው፣ ወደኋላ ሊቀለበስ አይችልም። ሁለተኛው ደግሞ የአማራ ህዝብ እንዲጠንካራ ሆኖ የታጠቀን ኃይል እያንበረከከ እየታጠቀ ያለው ለምንድን ነው ካልክ የኮዙ ባለቤት የአማራ ህዝብ እንጂ የአማራ ፖለቲካ ኤሊቶች ስላልሆኑ፣ እህል ዘርቶ እንዳያበቅል ማዳበሪያ የሚከለከል ኢትዮጵያዊ በሚመስል ጦርነት ውስጥ በሴራ አሳትፈ ልጆቹን ከሰዋ በኋላ ቀሪ ልጆቹን ደግሞ በማሰር እና በማንገላታት የምትገድል ከሆነ አሁንም ህዝቡን ታስነሳዋለህ። ስለዚህ ፊት ለፊት ያለው የአማራ ትግል ትልቅ የሆነበት ምክንያት ባለቤቱ ኢሊቱ ሳይሆን ህዝቡ ስለሆነ። ሌላው የአማራን ትግል ደግሞ በጣም ትልቅ ያደረገው ነገር ምንድን ነው ካልክ አንዳንድ መንግስታት አሉ ችግር የማስተካከል ራሳቸውን አፕዴት እያደረጉ ከህዝቡና ከዘመኑ ጋር ለመጓዝ የሚፈልጉ ምሁራኖች ወይም መሪዎችን እናያለን በዓለማችን የተለያየ ቦታ። አሁን የአማራ ህዝብ ግን ላይመለስ እስከ መጨረሻው እንዲታገል ከሚያደርጉት ትልቅ ጉልበት አንዱ ብዬ የማስባቸው ጠቅላይ ሚኒስትር አብይ አህመድ ናቸው። ህዝብ ገድለው አይበቃቸውም፣ ህዝብ አፈናቅለው አይበቃቸውም። ኢሰብአዊ በሆነ አረመኔያዊ ድርጊት ህዝቡን የህልውና አደጋ ካመጡበት በኋላ እንኳን ይለሳለሳሉ ብለህ ቴሌቪዥን ከፍተህ ስትመለከት ጭራሽ የሚያበሳጭ
መፈጠርክን እንድትጠላ የሚያደርግ የሚያሳቅቅ ነገር ስለሚናገሩ የአማራ ህዝብ ቁጣ እንዳይመለስ ከሚያደርጉ ትልቁ ኤነርጂ አንዱ ሀሳባቸውን ማየት የማይፈልጉ መከለስ የማይፈልጉ ራሳቸውን እንደ ሰው ማየት የማይፈልጉ መሪ ስላሉን የአማራ ህዝብ ትግል ወደ ኋላ የማይመለስበትና በኃይል ወደፊት የሚሄድበትን እድል ከፈጠሩት ነገር አንዱ የጠቅላይ ሚኒስትሩ ግትርነት፣ የሰብአዊ መሆን፣ ፖለቲካዊ መፍትሄ ለማስተካከል አለመፈለግ። አንዳንድ ሰው አሁን የኦሮሞ መንግስት ሲል እሰማለሁ። ኦሮሚያ ውስጥም አረመኔያዊ በሆነ ድርጊት ያን ሁሉ ሰው የሚገድል፣ ትግራይ ውስጥም ያን የሚያደርግ፣ አማራ ክልልም የሚያደርግ። ስለዚህ ከምንጠፋ ብሎ ህዝቡ ኃይለኛ ታጋይ ሆኗል። ለዚህም ጠቅላይ ሚኒስትር አብይ አህመድ ቅድም ያልኩህን ስነ ልቦና በኢሊት ደረጃ እንኳን እንድናመጣው ያን ጥያቄ እንድጠይቅ የሚያደርግ እኔ ሁሌ ራሴን የሚያምን ጥያቄ እንድጠይቅ የሚያደርግ ኢነርጂ ስለሚሰጡ የአማራ ህዝብ ትግል ወደኋላ እንደማይመለስ ጦር መትረጌስ ድሮን የሚባል ነገር ህዝቡን ገድሎ እንደማይጨርሰው ተረጋግጦ ህዝቡ ወደፊት የወጣበት መንገድ ስላለ የትግሉ ኃያልነት አንዱ ምንጭ ይሄ ነው ብዬ አስባለሁ። አማራ ክልል አካባቢ ወይም ደግሞ ሌላ ቦታ ተበትኖ ያለ አማራ ባህር ማዶም ይሁን ሀገር ውስጥ የሚጎዳውን ነገር ጠንቅቆ ያወቃል መሰለኝ። የራሱን ስጋ በልቶ ሚዝናና አሳ ነባሪ ወይ ደግሞ ልጇን የምትበላ ድመት ብቻ ናት። አቤት ይኖራል፣ ግን አንድ ሰው ቸክ ማድረግ ይቻላል። በነገራችን ላይ እኔ ሰው ነኝ። ብዙ ጊዜ አሁን የምወቀስበት ነገር ፕሮፌሰር መስፍንን ለምን ታነሳለህ ነው። አንድ ሚዲያ የሚያደርገኝ ነገር ያለናል። የሰው ልጅ ሲፈጠር ከእንስሳ የሚለየው ሶስት ነገር አለ፣ ኢሞሽን፣ ኢንስቲንክት እና ሪዝኒንግ የሚባል። የሰው ልጅ በርዶት ዋሻ ውስጥ እንደ እንስሳ ይኖር ነበር። አሁን ከምታየው በጣም የተንፈላሰሰ ህይወት ያደረሰው የማሰብ ችሎታው ነው። አንድ አማራ እንደ ፕሮፌሰር አስራ ታስቦ ፕራይሞሪያል አይደንቲቲ ውስጥ መግባት ነውር የለውም። ህዝብ እየጠፋ ስለሆነ ሰው ብቻ ሰው ግን አማራ ብቻውን አይቀርም። የጻድቅ ነፍስ ለእንስሳ ይራራል ይላል መጽሐፍ ቅዱስ። እንኳን ለሌላ አማራ ሁኜ ለኦሮሞ፣ ለአፍሪካዊነት፣ ለትግራይ ማሰብ መቻል ዝግ ሊሆን አይገባም። ስለዚህ ፕሮፌሰር መስፍን ወልደ ማርያም አንተም ስለምታውቃቸው የማንም አፍ መፍቻ ሊሆኑ እንደማይገባ አውቃለሁ። ንግስት ይርጋ ዋጋ ከፍላ ስትወጣ ጠርተው መጽሐፍና ብር ሲሸልሟት አውቃለሁ። የአማራ ታጋዮች ያላቸውን ክብር አውቃለሁ። የአማራ ትግል ሁለት ራስ ያለው ንስር እንደመሆኑ ፕራይሞሪያል ምልክቱ ፕሮፌሰር አስራትን የመሰለ ጀግና ሰው፣ የሪዝኒንግ ምልክቱ ፕሮፌሰር መስፍን መሆን ይችላሉ። እሳቸውን የመሰለ የሰብአዊ መብት ታጋይ ዝግ እንዳልሆነ ነው የሚያሳይ። እንደውም የትልቅ ህዝብ ልጆች መሆናችን ነው የሚያሳይ የሚል አመለካከት አለ። ሁለተኛው የመናገር መብቴ እንዲከበርልኝ ይፈልጋሉ። ሶስተኛው እኔ ያሳደገኝ ማህበረሰብ መስጊድ፣ ቤተክርስቲያንና ሚሊተሪ ያከብራል። ለምሳሌ ባለፈው አንተን የተቸውት ጄኔራል አበባውን ስለማውቃቸው ሳይሆን ሰሞኑን እነሱ በጫሩት ጠብ ከሶማሌ ጋር ብንዋጋ መሄዳቸው አይቀርም። ስለዚህ ሪዘርቭ ነገር ትተን ለሚሊተሪ ክብር እንስጥ ነው። አሁንም እኮ ነው በነገራችን ላይ ሚሊተሪ እና ቀይ ደምሴል የሚያመሳስላቸው፣ ቀይ ደምሴል ኦክሲጂን ይሸከማል፣ ኦክሲጂን አይጠቀም። ወታደር የራሱ ሀሳብ የለም። ታየድንዳ እንዳለው አረመኔ መሪ አለ፣ አረመኔ ጄኔራል አለ፣ እስከ ታች ድረስ ትእዛዝ የሚቀበላለ። እናንተ በአንድ ጋዜጣ እየጻፍ ድሮም ይተዋወቃል። የመናገር መብት እንደምታከብር ስለማቅ አንተም ስለምትናገር እኔ ልታፈነኝ አትችልም፣ አልሞክርም። እኔ ተወልጄ ያደግኩባቸው ከተሞች ነፋስ መውጫ ከተማ፣ ደብረ ታቦር ከተማ፣ አለምበር ከተማ፣ ወረታ፣ አዲስ ዘመን፣ ጎንደር መምህራን ኮሌጅ፣ ባህር ዳር ጤና ሳይንስ፣ እዚህ አዲስ አበባ ዳግማዊ ምኒልክ ሆስፒታል የሰራችሁ ቦታዎች ሁሉ ማህደር የባህር ዳር ዩኒቨርሲቲ ሰርቻለሁ። ማህደሬ ተፈልጎ እኔን ለአማራ ጠላት ከሆነ ድርጅት ስሜን ያገኘ ሰው ካመጣ የምትወልድ በቅሎ ይዤ ጠብቀዋል። እነሱ ግን የምክንያታዊ ያልሆኑ ሰዎች አማራ እንዲሉኝ የተለየ አክት አላረኝ። አማራነት የእናቴ ውርደት እንደሚያሳዝነኝ የዛች የትግራይ እናት የኦሮሞ እናትም እንድትሸማቀቅ አልፈልግ። ስለዚህ ይሄ ጽንት ወጥቶ የሚሳደቡት ሰዎች አካል እንዳልሆን 13 ዓመት በነርስነት ሀገሬን ሳገለግል እዚህ አዲስ አበባ ዩኒቨርሲቲ ተማሪ ሳቅም ያን አዳለው ሰውዬ ስናገር ለምን አዳላል? እኔ እኮ ጋዜጠኛ ነው።
እነ ሙሴ ከየትኛው ቤተ መንግስት ወጥተው እስራኤልን ነፃ እንደወጡ ባርነቱ ሎሌነቱ አሳፍሮት የመጣ ሰው ግን ሪስፔክት አደርጋለሁ። ለምሳሌ ከብአዴን ውስጥ ዶክተር አምባቸው ወጥቷል፣ ጀኔራል አሳምነው ወጥቷል፣ ዘመነ ካሴ ወጥተዋል። ልክ እንደነሱ ሎሌነቱ መሮት የሚወጣ ሰው ስለሚኖር ከማሸማቀቅ ይልቅ እንዲመጡ ነው የምጋብዛቸው። አቶ ገዱ ፓርላማ ላይ ሲናገሩ በጣም ነው የምኮራባቸው። ይሄን እናገራለሁ፣ ይሄ ብአዴን መሆን ከሆነ እንደፈለጉ አድርጉት፣ ዳብል ስታንዳርድ አንግቡን። ግን የአማራ ሀብታሙ እንኳን ስትሳሳት ባይህ ሀብታሙ እኮ ለአማራ ያልሆነ ለማንም ያሉ ምን አጋጥም ማለት አለብን። ይሄ የገጠመኝ ችግር የሚገርም ባህር ዳር ውስጥ አንድ የደህንነት ሰው ይጠራኝና መኪና ውስጥ ሽጉጥ እያሳየ እሱ ጎንደሬ ነው እና የጎጃም ፖለቲከኞች እንዲህ እያደረጉ ስለሆነ ዜና ስራልኝ ይለኛል። ብራዘሬ እኮ የአማራ ውርደት እንጂ ዜና አይደለም። ልዩነትን ከዛው ፍት አልኩት። በዚህ ተጣልቀን እየኖር አንተ በአጋጣሚ የአማራን ትግል አደጋ ከጣሉ ሰዎች ስም ዝርዝር ተርታ አነበብ። የዛን ሰው ስም ሰለሞን ለሀብታሙ ነግሮ ነው ሞት ያወጀብኝ ብሎ ባህር ዳር ከተማ ሊገለኝ ይፈልግ ነው። ከባህር ዳር ማስወጡ እስከ መቼ ነው? ጀነራል ፋንታ በላይ ታስሮ ታስታውስ ከሆነ ህዝቡ ሂዶ ሌባ ሌባ ይለው ነበር። እኔ ልጅ እኮ በላንድ ሮቨር ነው ትምህርት ቤት የምትሄደው፣ ለእናንተ በታገልኩ ትሰድቡኝ ይላቸዋል። በጅምላ የሚሄድ ህዝብ ታጋዩን ሲያዋረድ እናውቃለን። አንድም ሰው ይምጣ፣ እኔ በ97 ዓመተ ምህረት ጎንደር መምህራን ኮሌጅ ነው ፖለቲካ የጀመርኩት። ይሄው የሚሰማ ህዝብ ሰለሞንን ከብልጽግና ጋርም ሆነ ከብአዴን ጋር አንድ ታሪክ አመጣለሁ የሚል ካለ እሸልመዋለሁ። ግን ለምንድን ነው የመናገር መብት የምናፈው? ሰሞኑን ስራ አጣሁ ታውቃለህ፣ ከጤናው ተባርሬያለሁ። በነገራችን ላይ እኔ ከፍተኛ የሪስክ መንሸራተት ያለብኝ ኳስ ጫወት ተሰብሬ የስምንት ዓመት በሽተኛ ነው። ከፕራይቬት እንኳን አልሰራም። ጋዜጠኝነትን እንኳን ልሰራ ምን አዲስ አበባ ስዞር ዶክተር አብይን እንደዚህ አልክ፣ ሚዲያችን ይዘጋል፣ አልቀጥርህም አሉ። አንድ ሚዲያ አገኘውና በአማራ ስም የሚጠራ ውጭ ሀገር የሚኖር እንቀጥራለሁ ብለው መጀመሪያ የቀረበልኝ ጥያቄ ምንድነው? ብአዴን መልስ ሰጠው። ፕሮፌሰር አስራት ተነሱ፣ ሌሎችም መለሱ። የሚገርም ፕሮግራሙን አፈኑት። ሰው እንዴት በሁለት ጦር ይወጋል? የብሩተስ ጦር ዩሌስ ቄሳር ያ ሁሉ ጦር ሲያውገው ምንድን ያለ? እናንተ የጠላቶች ጦር አያመኝም፣ እኔን የሚያመኝ የወዳጅ የብሩተስ ጦር ነው እና ንቀሉልኝ አላለም? ህወሓት ምን እንዲያደርገን እንደነበር ታውቃለህ። ብልጽግና ጋርም እንዴት እንደምኖር ታውቃለህ። ስራ አጥልም አይሆንም። የትኛው ጦር እንደሚያመኝ ታውቃለህ? በሰፈራችን ተፈትሸን ከኔና ከነሱ ታጋይነት ቢመዘን ምንም የማይመጡ ሰዎች ግን ሰለሞን ብልጽግና ነው፣ ሰለሞን ብአዴን ነው ሲሉ ጦሩ ያመኛል። የቤተሰብ መበተን የምናምን አይደለም። እንዴት ሰው ወዳጁን አያውቅም? ባህር ዳር ከተማ ውስጥ የሚገርምን ሙስሊሞች አካባቢ የሚደርስ አደጋ አይቼ ለአቡነ አብርሃም መልእክት ልኬያለሁ። ይሰማሉ ወይም ፕሮግራም የሙስሊሞችን ባንድ ይጠረግ ሙስሊም ጠለፍክ ብሎ ሙስሊም የሚያስር ሰው ግን እኔ ያሳድደኛል። ምን ማለት ነው? ኦርቶዶክስ ቤተክርስቲያንን ሊያሰድብ የውሸት ሰንበት ተማሪ ሆኖ ሙስሊም የሚያስቀይም ቤተክርስቲያን ያላወጀችውን ጾም እያሳወጀ ነጋዴዎችን የሚያሳቅቅ ሰው አገኛለሁ። የውሸት የሞት ዜና ፋኖ እንዲያደርግ የሚል ኡጋንዳ ያለ ቴሌቪዥን እሟገታለሁ። ደረጃ ሀብተወልድን እሟገታለሁ። እኔ ከሰብአዊነት በታች ነኝ። ለምን ሙስሊሞች ይሰቃያሉ ብዬ ሙስሊሞች አሁን እኛ የአማራ ፖለቲካ ለእነሱ እንደማይታገል ለማስመሰል አንዳንድ ቴሌቪዥን አይተሃል። ለትልልቅ ኡስታዞች መልእክት ልኬ ዜና የነገርኩ እኔ ነኝ። እንደሚሉት በእኛ አካባቢ ችግር ካለ ብዬ አቡነ አብርሃም በስብሰባ እስኪመሩ ድረስ ስንት ጦር እንደምወጋየ ማዝነው። ግን ብር ካልሰጣችሁኝ እያለ እየደወለ ማስፈራራቱን ደርሼበት ተው ያልኩት ጋዜጠኛ ሰለሞን እንዲህ ነው ብሎ ያስወራል። አንድም ሰምቻለሁ። ማለት አኪላ የሚባል ሰውዬ እንደ ልደቱ አያሌው ተናገር እንጂ አትታሰር የተባለ መሆኑን ደርሼበታል ብሎ ሲያወራ ነበር። የባህር ዳር ከተማ የባህር ዳር ጤና ሳይንስ ኮሌጅ የኔ ጋ የተማረ ጎንደር መምህራን ኮሌጅ የደቡብ ጎንደር እና የሰሜን ጎንደር አዲስ አበባ ከተማ የሚያቀኝ ሰው ለሰከንድ እኔን ካገኘብኝ አንገቴን ስላል። ይህ ሁሉ ግን ልጁን መብላት የማይሰለቸው ጀግናውን መግደል የማይሰለቸው ተራ ደስ የማይሉ ሰዎች አስተያየት ነው። በነገራችን ላይ ብዙ ማከብራቸው ሰዎች በገንዘብ ይረዱኝ የነበሩ ሰዎች ሳይቀር ደውዬ
እኔ እንትን ለማለት ሞክረዋል። ያ የምታውቀው ባለፈው የቀረብኩበት ሚዲያ ጋዜጠኛ በላይ ማናዬ እንዲያሰሩኝ በቃ እኔ መተዳደሪያ የለኝም አብሬ ልስራ አልኳቸው። አይሶል እኛንም ታሳስረን እናለን ብለው እምቢ ብለውኝ ሲወጡ ነው እነሱ በላይ የታሰሩ። በማግስቱ ግን ሚዲያቸው ሲዘጋ እባክህና ዋቻ ወሬ ምላለን ብለው ጠራኝ ሄዱ። ስለ ጀኔራል አቦ እንዳታወራ፣ ስለ ፊልድ ማርሻል እንዳታወራ፣ ስለ ቢ እንዳታወራ፣ እንዳታወራ፣ እንዳታወራ ተባለ። ይሄን ያሉት ደግሞ ታውቃለህ ካለበት ሁኔታ አንጻር ቢደበድቡ ጤንነት ልክ አይደለም ትሞታለህ ብሎ አስቦ ልኝ ያውቃል። ስለተናገርኩት ና ሞግተኛ እንደሚሞግት ሰው የለም። ስለዚህ ይሄ የብሩተስ ጦር የራሱን ልጅ የሚበላ የድመት ባህል ነው እንጂ እኔ በዚህ ጉዳይ እንከን እንደሌለብኝ ሀብትሽን ብዙ ሰዎች በጋራችን እናውቃለን። ከ11 ዓመት በላይ በአንድ ጋዜጣ እንኳን ጽፈን እንታወቀና ታሪክ አይደለም። ግን እንዳልኩ አንተን እንኳን አንድ ፋኖ ሲናገር ፋኖ ነኝ የሚል ሰው አንተን ሲናገር ስታሊን ምን እንዳለ ታውቃለህ? ስታሊን ገብረስላሴ እኔ ሀብታሙ አያሌውን አልደግፍ ይሆናል ግን ሀብታሙ አያሌው የፋኖ ጠላት ነው ብዬ አላምንም ሲል ስታሊን ገብረስላሴን አልሰማም? የትግራይ ሰው እስኪመሰክርን ድረስ አንተን ማዋረድ አይጠበቅም። በትግል ውስጥ ችግር አለ፣ ሌላም ቀን የምናወራቸው አባዱላን የሚሳደብ ኦሮሞ እስካልመጣ ድረስ ከኔ ውስጥ ያለን ጀግና አላዋረድም። በስልክ ደውዬ ነው አስተያየት የምሰጥ አይደለም እንዴ? ስለዚህ ችግራችን መፍታት ሲገባን የአማራ ፖለቲካ ራቁቱን ለምን ይወጣል? ሀብታሙ በመክርህ ከዚህ በላይ መሆን እየቻልክ ለምንድን ነው ለሌላው ማዋረድ? ይህን ባህል ቢያደርጉ እንደ አሳ ነባሪ የራስን ስጋ እየበሉ ትንሽ ሆኖ ተበትኖ ጂፕሲ ሆኖ መኖር ቢቀር ጥሩ ነው እላለሁ። ከዛ ውጭ ደግሞ ማስተዋል፣ ሰውን ጠርቶ መጠየቅ፣ አለማፈን ባህላችን ቢሆን ጥሩ ነው እላለሁ። እኔም ግን ተቀንሶ አልተቀንሶ የአማራ ህዝብ የደረሰበት መከራ እንዲተኛ ስለማያደርገው ነፃ የሚያወጣ ህዝብ እንደሚመጣ ተስፋለኝ።